እሺ ቀደም ሲል በፓርት 1 ቪዲዮ ላይ እንዳሳየኋችሁ ሜንድሊ ዌብ አካውንታችንን በመክፈት እና ሳይንን በማድረግ ከዛም በኋላ የሜንድሊ ዴስክቶፕ ሶፍትዌር ኮምፒውተራችን ላይ በመጫን ሳይንን በማድረግ ከዛም በኋላ ደግሞ ማይክሮሶፍት ወርድ እና ሜንድሊ ዴስክቶፕ ሶፍትዌራችንን ሊንክ በማድረግ እዚኛው ስቴጅ ላይ ደርሰናል ማለት ነው። በዚህ ስቴጅ ሜንድሊ ሶፍትዌሩን እንዴት ማኔጅ እናደርጋለን የሚለውን እናያለን። ይሄ የሜንድሊ የዴስክቶፕ ቨርሽን ነው ማለት ነው። ያኛው በዌብ ላይ ያየነው አካውንት ከፍተን ሳይንን ያደረግነው እሱ እንዳለ ሆኖ ማለት ነው። በነገራችን ላይ ፓርት ዋንን ሳታዩ ወደዚህ የመጣችሁ ፓርት ዋንን ማየት ለዚህ ቅድመ ሁኔታ ስለሆነ አስቀድማችሁ እሱን ቪዲዮ እንድታዩ ነው የሚመክራችሁ ማለት ነው። አሁን ይሄኛው ሜንድሊ ዴስክቶፕ ሶፍትዌር ነው። እዚህ ላይ እንዴት ዶክመንቶቻችንን ኢንዘርት ማድረግ እንችላለን ወይም አድ ማድረግ እንችላለን፣ እንዴት ደግሞ ሳይት ማድረግ እንችላለን የሚለውን ነገር ነው ማሳያችሁ ማለት ነው። እኔ ኦልሬዲ የሚጠቀመው ሶፍትዌር ስለሆነ ብዙ መጻፍቶችን ነው ጫንኩት። እዚህ ላይ እንደምታዩት የዳውንሎድ ምልክት ያለባቸው ዶክመንቶች አሉ፣ ሌሎቹ ደግሞ የፒዲኤፍ ምልክት የሚያሳዩ ዶክመንቶች አሉ። እነዚህ ዳውንሎድ ምልክት የሚያሳዩት የሜንድሊ ዌብ ላይ ያስቀመጥኳቸው መጻፍቶች ግን አሁን ወደ ዴስክቶፔ ወይም ወደ ሜንድሊ ዴስክቶፕ ሲንክሮናይዝ ያላደረግኳቸው ዶክመንቶች ናቸው ማለት ነው። እኔ ኔትወርክ ላይ ሲሆን ወይም ኢንተርኔት ባለበት ይህንን አፕሊኬሽን ሲከፍት አውቶማቲካሊ ከዌብ ላይ ያለውን ወደ ዴስክቶፑ ያወርድልኛል ማለት ነው። ይሄ ግን ኦልሬዲ ኔትወርክ ባለበት ወቅት ከዌብ ኢምፖርተሬ ላይ ወደዚህ የወረዱ ናቸው ማለት ነው። ያንን ነው የሚያሳየው። ዶክመንት ወይም ፎልደር አድ ማድረግ እንችላለን በዚህ ላይ ማለት ነው። አሁን ይሄ ማይ ላይብረሪ ላይ ሪሰንትሊ አድድ፣ ሪሰንትሊ ሪድ፣ በቅርቡ ያነበብኳቸው፣ በቅርቡ የጨመርኳቸው የሉም በእኔ ሶፍትዌር ላይ ማለት ነው። በቅርቡ ያነበብኳቸው ደግሞ አሉ፣ እንደዚህ ኦርደራቸውን ይዘው አሉ። ፋቮራይት ማለት መርጠን ያስቀመጥናቸው ናቸው። ፋቮራይት የምንላቸው መርጠን ያስቀምጥናቸው ሲባል ለምሳሌ እነዚህ ስታር ምልክት ላይ ክሊክ የተደረገባቸው ጠቃሚ ዶክመንቶች ናቸው ብዬ ያስቀመጥኳቸው ወይም የመረጥኳቸው ናቸው ማለት ነው። ማይ ፐብሊኬሽን የምለው እሱ እንኳን የግል የራሳችሁ ፐብሊኬሽን ካላችሁ እዚሁ ላይ አምጥታችሁ መጨመር የምትችሉበት ነው። እነዚህ አሁን ባምቡ፣ ፎረስት ዲግራዴሽን፣ ፎረስት ሪሌትድ ፖስት ኮመንት፣ ፕሮጀክት ፋይልስ አር ምናምን እያልኩ ያስቀመጥኳቸው የኔ ፎልደሮች ናቸው ማለት ነው። እናንተም የራሳችሁን ፎልደር መፍጠር ትችላላችሁ። አዲስ ፎልደር ለመክፈት እዚህ ክሬት ኤ ኒው ፎልደር የሚለው ላይ ክሊክ በማድረግ ልንጨምር እንችላለን የፈለግነውን። እዚህ ጋር ክሬት ፎልደር የሚል ይመጣል። ክሊክ ስናደርግ ስም መጻፊያ ያመጣልናል ማለት ነው። ከዛ ሜንድሊ ቱቶሪያል ብዬ ልያዘው። ሜንድሊ ቱቶሪያል አንድ ፎልደር ክሬት አደረግኩኝ ማለት ነው። ሶ ሜንድሊ ቱቶሪያል ላይ የፈለግኩትን ዶክመንት በኋላ መጨመር ይችላል። አሁን ምንም ዶክመንት ስለሌለ ባዶ ነው ማለት ነው። እዚህ ላይ አንድ ፒዲኤፍ መጨመር ከፈለግኩኝ አድ እላለሁ ማለት ነው። አድ ዶክመንት ወይም ማውሱን እዛ ከርሰሩን እዛው ላይ ስታስቀምጡ ኦልሬዲ እሱ የፊቸሩን ጠቀሜታ ይነግራቸዋል ማለት ነው። ኢምፖርት አዲሽናል ዶክመንትስ ቱ ካረንት ኮሌክሽን የሚል አለ። እሱ ላይ ክሊክ ታደርጋላችሁ። ወደ ኮምፒውተሮቻችሁ ሜሞሪ ይወስዳችኋል። የእናንተ ፒዲኤፍ ያለበትን ትፈልጉና ታስገባላችሁ ማለት ነው። ለምሳሌ ዶክመንትስ ላይ ፈንዳሜንታል ሶይል ሳይንስ ሲለበስ የሚል ቢጨምር ለምሳሌ ኦፕን ካልኩኝ ይኸው አምጥቶ ጨምሮልኛል። በነገራችን ላይ ኔትወርክ ላይ ስንሆን ከዚህ ከዴስክቶፕ ሶፍትዌርም ወይም ኦፍላይን የተጨመረውን ፒዲኤፍ ወደ ዌብ ኢምፖርተር በራሱ ጊዜ ጭንልናል ማለት ነው። ቅድም የፈጠርነውን ፎልደር ጨምሮ አንድ ላይ ወደ ዌብ ኢምፖርተርም ሊመልስልን ይችላል። የዚህ ጠቀሜታው ምንድን ነው? በሌላ ኮምፒውተርም ብንከፍትና ሌላ ኮምፒውተር ብንቀይር ለምሳሌ ኮምፒውተሩን ቀይረን ሜንድሊ ዴስክቶፕ በጫን ጊዜ ከዌብ ላይ ዶክመንታችንን እናገኛለን ማለት ነው።
ኦንላይን ወይም ክላውዱ ላይ የተቀመጠልንን ያንን ፒዲኤፍ እያወረድን እንጠቀማለን። ባጭሩ ምንድላያችን ዲቫይስ ስለቀየርን የሚጠፋ ነገር አይደለም፣ ዌብ ላይ ስለሚቀመጥልን ማለት ነው። እጅግ ጠቃሚ የሆነ ሲስተም ነው። እዛ ሪሙቭ የጨመራችሁትን ፎልደር ደግሞ አልፈልግም ካላችሁ እንደዚህ ሪሙቭ ማድረግ ትችላላችሁ። ሪሙቭ ማድረግ ፈልገ ነው ብሎ ማረጋገጫ ጠይቃል። የስ ካልኩኝ በኋላ ምንድሊ ቲቶሪያል ብዬ የፈጠርኩት ፎልደር ጠፋ ማለት ነው። እንደዛ እያደረጉ መጠቀም ይቻላል። ይሄ ሲንክሮናይዝ የምለው ምንድን ነው? በራሱ ጊዜ አውቶማቲካሊ ዌብ ላይ ያሉትን ወደ ምንድሊ ዴስክቶፕ ሶፍትዌራችሁ የማይጭን ከሆነ ራሳችሁ ማኑዋል የሚታዙበት ነው። ነገር ግን ኢንተርኔት ይፈልጋል። ኢንተርኔት ላይ ሆነን የምናደርገው ነገር ነው። ሌሎች ደግሞ እዚህ ጋር ያሉት ያው አንድ ላይ የያዙ ናቸው። አድ ፋይልስ፣ አድ ፎልደር የሚሉ አሉ። ኢምፖርት ማድረግ ይቻላል፣ ኤክስፖርት ማድረግም ይቻላል። አንዳንድ ጊዜ እዚህ ጋር የተቀመጠውን ፒዲኤፍ ሜሞሪ ላይ ከሌላችሁ ወይም ለሰው ሼር ማድረግ ብትፈልጉ ከዚህ ላይ ሼር ማድረግ አትችሉም። ስለዚህ ምን ታደርጋላችሁ ማለት ነው? ኤክስፖርት ማድረግ ትችላላችሁ። ኤክስፖርት ለማድረግ አንደኛው ሲስተም በዚሁ ራይት ክሊክ በማድረግ ኤክስፖርት ብሎ መውሰድ ይቻላል። የት ላስቀምጥ ይላል። ማይ ኮሌክሽን በሚለው እንዲቀመጥ ከፈለጋችሁ ሌላ ፎልደር መፍጠር ትችላላችሁ። ሴቭ ካላችሁ በኋላ ቀጥታ ወደ ኮምፒውተር ሜሞሪ ይሄዳል ማለት ነው። ኦር ሌላ መንገድ ከፈለጋችሁ ፋይል የሚለው ላይ ገብታችሁ ኤክስፖርት የሚለውን ክሊክ በማድረግ እንደገና ሴቭ ማድረግ ትችላላችሁ ማለት ነው። እዚህ ጋር የምታገኙት ሰርች ቦክስ አለ። ሰርች ቦክሱ በፍጥነት ለማግኘት አንድን መጽሐፍ እዚህ ጋር ለምሳሌ በጣም ብዙ መጽሐፍት ናቸው ያሉት በእኔ ሶፍትዌር ላይ ማለት ነው። እነዚህ መጽሐፍት አንዱን ብፈልግ ብዙ ረዥም ጊዜ ሊፈጅብኝ ይችላል። በነገራችን ላይ ያው ፎልደር ፈጥሮ ማስቀመጥ ቶሎ ለማግኘት የሚጠቅመን አንደኛው መንገድ ቢሆንም በአንድ ፎልደር ውስጥ ብዙ ብዙ ፒዲኤፎች ወይም ሶርሶች የሚኖሩ ከሆነ እነዚያን ባጭሩ ለማግኘት ሰርች ማድረግ ይችላሉ። ሰርች ለማድረግ በምንድን ነው? በስም ነው ሰርች የማደርገው ወይስ በምንድን ነው የሚለውን በኦተር ወይም በመጽሐፉ ጸሐፊ ስም ሰርች ማድረግ ይቻላል። በጆርናሉ ታይትል ሰርች ማድረግ ይቻላል። በፓብሊኬሽን ኔም፣ በአመተ ምህረት ሰርች ማድረግ ይቻላል። ከዚህ በፊት ማስታወሻ አስቀምጠን ከሆነ በዛ ማስታወሻ ሰርችም ማድረግ ይቻላል። ለምሳሌ እኔ በኦተር ነው ሰርች ማድረግ የሚፈልገው። በነገራችን ላይ አሁን ሰርች አድርጎ የሚያመጣልኝ በባምቡ ፎልደር ላይ ብቻ ያለውን ነው። ፎረስት ዲግራዴሽን የሚለው ፎልደር ላይ ክሊክ ካደረግኩ እዚህ ሰርች የማደርጋቸው ነገሮች በዚህ ፎረስት ዲግራዴሽን በሚለው ፎልደር ውስጥ ያሉ ፒዲኤፎች ብቻ ናቸው የሚመጡት ማለት ነው። ከሁሉም ላይ ሰርች እንዲያደርግልኝ ከፈለግኩኝ ኦል ዶክመንትስ የሚለውን ክሊክ አድርጌ ከዛ በኋላ ነው እዚህ ጋር ሰርች ማድረግ የሚችለው ማለት ነው። ለምሳሌ እኔ በኦተር ነም ሰርች ላድርግ ዘሪሁን ብዬ ሰርች ባደርግ በዘሪሁን የተጻፉ እነዚህ መጽሐፍቶች ሁሉ ይመጣሉ ማለት ነው። የመጽሐፉን ታይትል ብቻ በመጽሐፍ ላይክ አንደርስታንዲንግ ሆም ጋርደን እና ሶልድ ፉድ ሴኩሪቲ ስትራቴጂ የሚለውን እዚህ ጋር ብጽፍ ራሱ ያመጣልኛል ማለት ነው። አንደርስታንዲንግ ስል ኦልሬዲ እየመረጠ ያመጣልኛል። የፈለግኩት ላይ ክሊክ አድርጌ በቀላሉ መጠቀም ይችላለሁ ማለት ነው። ሌሎች ፊቸሮችን ለማሳየት አንዱን ክሊክ እናደርጋለን። እዚህ የመጽሐፉን ዲቴል ያመጣልናል ማለት ነው። ማን ነው ጻፈው፣ መቼ ነው ጻፈው። ይህንን ኢንፎርሜሽን ባይ ዘ ዌይ እኔ አስገብቼ አይደለም፣ ሶፍትዌሩ በራሱ ነው የሚረዳው። አንድን ዶክመንት ስታስገቡ ሶፍትዌሩ በራሱ የኦተር ስም፣ የመጽሐፉን ወይም የጆርናሉን ታይትል፣ አመተ ምህረቱን፣ ቮሉሙን ሁሉ ሊያስቀምጥ ይችላል። አንዳንድ ጊዜ ግን ልሳሳት የሚችልበት ፕሮባብሊቲ አለና ያኔ ማኑዋሊ አሬንጅ እናደርጋለን ማለት ነው። ለምሳሌ አመተ ምህረቱ 2013 ሆኖ እሱ 2012 ብሎ ተሳስቶ ከሆነ እዚሁ ላይ ማስተካከል እችላለሁ ማለት ነው። ግን ኦልሬዲ ትክክል ስለሆነ 2012 ብዬ ይሄዳለሁ። ወሉማ 149 ነው። ኢሹ አልተጻፈም። ኢሹ ካለው ኢሹን አንጥተን እኛ ራሳችን መጻፍ እንችላለን። አብስትራክትም ራሱን አዳፕት ያደረገው ዩአርኤሉ ግን አልተቀመጠም። ምናልባት
URL ተቀምጦ ከሆነ ወይም የዌብ አድሬስ ተቀምጦ ከሆነ እዚህ እኛ አምጥተን ማስቀመጥ እንችላለን። እሱን ከየት ነው የምናገኘው? ይህንን ደብል ክሊክ እናደርጋለን። ደብል ክሊክ ካደረግን በኋላ ኒው ታብ ላይ መጽሐፉን ይከፍትልናል ማለት ነው። በነገራችን ላይ ሌላ መጽሐፍ ስንከፍት እንደገና እዚሁ እየጨመረ ይሄዳል። ይህንን ብንጨምር ሁለት ታቦች ተከፈቱ ማለት ነው። በዚህ ይሄኛው ሲኒማ ኦፍ ትሮፒካል ሆም ጋርደንስ የሚል ተከፈተ። በዚህ ደግሞ ሌላ ኢቫሉዌሽን ኦፍ ባምቡ የሚል ተከፈተ ማለት ነው። በዚህ ላይ የቅድሙ ዲቴይል እዚህ ጋር ይታያል ማለት ነው። በዚህ ዲቴይል እዚህ ጋር ያለው ነገር ትክክል መሆኑን እርግጠኛ መሆን እንችላለን። 149 ነው። ይሄ የቮሉም ስም ነው፣ የቮሉም ቁጥር ነው አለ ማለት ነው። 2012 ዓመተ ምህረት ሆኖ 2012 ትክክል ነው። ገጹ ከ80 እስከ 90 ነው። ገጹንም በደንብ ይዞልናል። ስለዚህ ምንም የምናስተካክለው ነገር የለም ማለት ነው። ብዙ ጊዜ በራሱ አዳፕት ያደርጋል፣ ግን አንዳንድ ፒዲኤፎች መረጃቸው በአግባቡ ኤክስትራክት ላይደረጉ ስለሚችሉ ቼክ ማድረጉ ተገቢ ነው የሚለውን ለማሳየት ነው። ሜይ ቢ ጆርናል ቡክ ሆኖ ጆርናል ካለም እዚህ ላይ ልናስተካክል እንችላለን። አይ መጽሐፍ ነው፣ የመጽሐፍ ሴክሽን ነው ወይም ክፍል ነው ምናምን የሚለውን እኛ ማስተካከል እንችላለን ማለት ነው። ይሄ ኦልሬዲ ግን ጆርናል ስለሆነ አስፈላጊ አይደለም። እዚህ ጋር ኖት መጻፍ እንችላለን። ስለዚህ መጻፍ ኖት መውሰድ እንችላለን። ላይክ ዲስ ጆርናል ሹድ ቢ ሳይትድ ኢን ማይ ፕሮፖዛል ብዬ እኔ ኖት ባስቀምጥ ይሄ ኖት ተቀምጧል ማለት ነው። ይሄ ኖት ተቀምጧል። ሌላ ጊዜ ያንን መጽሐፍ በከፈትኩ ቁጥር አገኘዋለሁ ማለት ነው። ላይክ እንዲህ አድርጌ ብከፍት ኖቱን ስከፍት ኖት እንደገና አፒር ያደርጋል ማለት ነው። ቀጥታ እንዴት ሳይት እንደምናደርግ አሳያችኋለሁ። ለምሳሌ ይህንን ሀሳብ ከዚህ ላይ ብወስድ፣ ይህ ሀሳብ ቢመቸኝ ከዚህ መጽሐፍ ላይ እዚህ ጋር ሴሌክት እንዳደረግኩኝ አማራጮች ይመጣሉ። ሃይላይት ዚስ ቴክስት የሚል አለ፣ ሃይላይት ዚስ ቴክስት ኤንድ አድ ኖት የሚል አለ። ሃይላይት ማድረግ ማለት ለሌላ ጊዜ እንደዚህ ሃይላይት አድርጌ ማስቀመጥ እችላለሁ፣ የመረጥኳቸውን ቦታዎች ማለት ነው። አይ ኖት መጨመር ከፈለግኩኝም ሴሌክት ያደረግኩት ላይ ክሊክ በማድረግ አድ ኖት ማለት እችላለሁ። አድ ኖት ምን ኤቢሲዲ ኖት ነው። ክሊክ አደረግኩኝ እዚህ ጋር የኖት ምልክት ይቀመጣል ማለት ነው። የኖት ምልክት አለ። ክሊክ ስናደርግ ያስቀመጥነው ኖት ይመጣል። ኖቱን አንፈልግም ካልን እዚህ ድሌት የሚለውን ክሊክ በማድረግ ማጥፋት እንችላለን። ራይት ምልክት ወይም የስ እንደማለት ነው። ክሊክ እናደርግና ይጠፋል ማለት ነው። ኦኬ፣ እኛ ወደ ኦሪጂናል ሀሳባችን ስንመጣ እችን ሴሌክት አድርገን ኮፒ ማድረግ እንችላለን። ኮፒ አድርገን ወደ ዶክመንታችን እንወስዳለን። እዚህ ላይ ፔስት ማድረግ እንችላለን። ኮንትሮል ቪ ብለን ፔስት ያደርጋል። ሶ ይህንን ሳይት ማድረግ አለብን፣ ምክንያቱም የሰው ስራ ነው የወሰድነው። እንዴት ነው ሳይት የምናደርገው? ቅድም እንዳልኳችሁ እዚሁ ሪፍረንስ ላይ ኢንዘርት ሳይቴሽን የሚል አለ። እዛ ጎ ቱ ሜንድሊ የሚለውን ክሊክ እናደርጋለን። ክሊክ አድርገን ሳይት የሚል እናገኛለን። እዚህ ጋር ሳይት የሚል ምልክት እናገኛለን። ሶ ሳይት ክሊክ እናደርጋለን ማለት ነው። ሶ አውቶማቲካሊ የጸሐፊዎቹ ስምና ዓመተ ምሕረቱ እዚህ ጋር መጥቶ ይቀመጣል ማለት ነው። ይቀመጣል። ይህ ሶርስ አት ሴም ታይም ሪፈረንስ ላይ መቀመጥ ስላለበት ሌላ የሪፈረንስ ቦታ ፈጥረን ሪፈረንስ እዚህ ላይ ኢንዘርት ባይብሎግራፊ ማለት እንችላለን። በነገራችን ላይ አስቀድሜ እንዳልኳቸው ኢንዘርት ባይብሎግራፊ የሚል እዚህም ባይብሎግራፊ የሚል አለ። ለምንድሊ የሆነውን ነው ክሊክ ማድረግ ያለብን። ኢንዘርት ባይብሎግራፊ እዚህ ዲቴይሉ ይቀመጣል ማለት ነው። ዲቴይሉ ይቀመጣል። ከዚህ በኋላ ሌሎች
ሳይቴሽኖችንን በጨመርን ቁጥር እሱ አውቶማቲካሊ በአልፋቤቲካሊም አሬንጅ እያደረገ ያስቀምጥልናል ማለት ነው። አንድ ሌላ ልጨምር ለኤግዛምፕል፣ እዚህ ጋር ይሄ ሀሳብ ከሜንድሊ ላይ ከአንዱ ወሰድ ነው ነው ብለን እናስብ እና ኢንሰርት ሳይቴሽን ጎ ቱ ሜንድሊ፣ ከዛ ኩማር የሚለውን ዝም ብዬ ክልክል አድርግ። ከዛ እዚህ ጋር ያሉ ኢንፎርሜሽኖች ትክክል መሆናቸውን ካረጋገጥኩኝ ሳይት እላለው ማለት ነው። ሶ ኩማር ኤንድ ናይር 2004 ላይ የጻፉት ነው። እዚህ ጋር እኔ ምንም ሌላ ነገር ሳላዝ በራሱ ጊዜ መጥቶ ሙሉ ዲቴይሉ ይቀመጣል ማለት ነው። ሌላ መጨመር እንችላለን። አሁንም እዚች ጋር ሳይት ለማድረግ ኢንሰርት ሳይቴሽን ብለን አንዳንዴ በነገራችን ላይ ጎቱ ሜንድሊ ብሎ መሄድ የግድ አይደለም። መጽሐፉን በስም የምናውቀው ከሆነ እዚቹ ሰርች ማድረግ እንችላለን። የመጽሐፉን ታይትል የምናውቅ ከሆነ፣ ጸሐፊውን የምናውቅ ከሆነ ወይም በዓመተ ምሕረቱ የምንለይ ከሆነ እዚቹ ሰርች ማድረግ እንችላለን። ላይክ ለምሳሌ ዘሪሁን ብዬ ሰርች ባድረግ ዘሪሁን የጻፋቸው መጽሐፍቶች ይመጣሉ። ከዚህ ላይ እኔ ሳይት ማድርገው ወይም ይህንን ሀሳብ የወሰድኩት ከየትኛው መጽሐፍ እንደሆነ ማወቅ ከሆነ ክሊክ በማድረግ ሳይት ማድረግ ይችላለሁ። ወደዛ ሳለድ ክሊክ በማድረግ ኦኬ በማለት እንደዚህ መጥቶ እንዲቀመጥ ማድረግ ይቻላል። አዘ ሴም ታይም ቅድም እንዳልኳችሁ እዚሁ መጥቶ ተቀመጠ ማለት ነው። ይሄ ከብዙ ልፋት ነው የሚያድነን። የኮንሲስተንቲ ችግር አይኖረውም። ሁሉም በተመሳሳይ መልኩ በተመሳሳይ ምልክቶች ነው የሚቀመጡት እና በዚህ ሲስተም መጠቀም በጣም ወሳኝ እና ጠቃሚ ነው ማለት ነው። በተለይ ለሪሰርቸሮች እና ለተማሪዎች ማለት ነው። ሌላው ይሄ ሪፍረንሲንግ ሲስተሙ ካልተመቸን ሪፍረንሲንግ ሲስተሙን የምንቀይርበት እዚህ ላይ አለ ማለት ነው። ስታይል የምለው ባለፈው የማይክሮሶፍት ወርዱን ሲስተም ሳሳያችሁ እዛው ላይ እንዳሳየኋችሁ ተመሳሳይ ነገር ነው። ምክንያቱም እዚህ ስታይል የሚል አለ የማይክሮሶፍት ወርዱም ላይ እዛ ላይ ያሉትንም ስታይሎች አሳይቻችሁ ነበረ። እነዚህን ስታይሎች ማለት ነው። ሜንድሊ ላይም የራሱ የሆነ ስታይሎች አሉት። ሞስትሊ ተመሳሳይ ናቸው። እዚህ ጋር ካሉት የትኛውን ስታይል ነው እየተጠቀምን ያለ ነው? አሁን የአሜሪካን ሳይኮሎጂ አይደል የምለው አሜሪካን ሳይኮሎጂካል አሶሴሽን ሲክስ ኤዲሽንን ነበር የተጠቀምን ነበረው። ወደ አይኢኢ ወደምለው መቀየር እንችላለን። ወደ አይኢኢ ከቀየርን በቁጥር ነው የሚያስቀምጠው። የቴክስቱ ቦዲ ላይ ስምና ዓመተ ምሕረት ከማስቀመጥ ይልቅ በቁጥር ይወክለዋል ማለት ነው። ሶስት ማለት እዚህ ሬፈረንስ ላይ ሶስተኛው ሬፈረንስ ነው ለማለት ነው። ሌላ ሲስተሞችንም መጠቀም ይቻላል። አሜሪካን ሶሻሎጂካል የሚለውን እነሱ ደግሞ ምን ያደርጋሉ? ኤልቫይታል የቅድሞ ኤልቫይታል ብሎ አላስቀመጠም። ሁሉንም ጸሐፊዎች ነበር ዝርዝሩ ያስቀመጠልን። ይሄ ደግሞ የመጀመሪያውን ሊ የሚባለውን ጸሐፊ ብቻ ያስቀምጥና ሌሎቹን ኢቲአል ብሎ ያስቀምጣል ማለት ነው። ከዓመተ ምሕረት ጋር የራሳቸው የሆነ ለየት የሚያደርጋቸው ነገር አላቸው ሁሉም ሳይቴሽን ስታይሎች። እነዛን በአግባቡ መጠቀም እንችላለን። አንዳንድ ጊዜ በተለይ ለተማሪዎች ኦር ሪሰርቸሮች በጆርናል ላይ ሲያሳትሙ ወይም ተማሪዎች ለዩኒቨርሲቲ ሲያቀርቡ ዩኒቨርሲቲዎች የሚከተሏቸው የራሳቸውን ሳይቴሽን ስታይል ይኖራቸዋል። አንዳንድ ዩኒቨርሲቲ ሃርቫርድን ብቻ ነው አክሴፕት የማደርገው ሊል ይችላል። በዛ ጊዜ ተማሪዎች በሃርቫርድ መስራት ነው ያለባቸው። ሃርቫርድን ክሊክ ሲያደርጉ ሁሉም በዛ በሃርቫርድ ይሆናል። በቺካጎ ከሆነ በቺካጎ ይሆናል። አንዳንድ ጊዜ ደግሞ ጆርናሎችም እንደዛው የራሳቸው የሆነ ሳይቴሽን ስታይል ይኖራቸዋል። ያንን ሳይቴሽን ስታይል ተከትለን መስራት የግድ ስለሆነ ይህንን ሳይቴሽን ስታይል መጠቀም እንችላለን ማለት ነው። ኦኬ፣ በዚህ ሁኔታ ሪፍረንስ ማኔጅ ማድረግ እንችላለን። ወደ ሜንድሊ አፕሊኬሽናችን ተመልሰን እንሂድና አንዳንድ ነገሮችን አይተን እንጨርሳለን። እዚህ ጋር የማይመቹን ዶክመንቶች ወይም የማንፈልጋቸው ዶክመንቶች ካሉ ማጥፋት እንችላለን። ራይት ክሊክ በማድረግ ዲሊት ዶክመንት የሚለውን ክሊክ በማድረግ ልናጠፋ እንችላለን ማለት ነው። ዲሊት ዶክመንት አጠፋሁት ማለት ነው። ዶክመንቱ ወይም ፒዲኤፉ በስህተት ከሆነ የጠፋው እንደገና ማግኘት የሚችልበት ቻንስ አለኝ። እዚህ ላይ ትራሽ የሚል ፎልደር አለው። ትራሽ ላይ ኦልድ ሌትድ ዶክመንትስ ስቶርድ የሚደረጉበት ቦታ ነው ማለት ነው። ስቶር ሳደርግ አለ
ለምሳሌ ኩማር የሚለው ቅድም ድሌት ያደረግኩት ነው። ሶ እሱ ላይ ክሊክ በማድረግ ሪስቶር ማድረግ ይችላሉ። እዚህ ላይ ሪስቶር የሚል አለው ማለት ነው። ሪስቶር ካልኩኝ እንደገና ወደዛ ይመልሰዋል። በዚህ ሁኔታ ሲምፕል በሆነ መንገድ ምድልን ሶፍትዌር መጠቀም ይቻላል ማለት ነው። ውድ የዩቱብ ቻናል ቤተሰቦች ይህንን ቪዲዮ ለሌሎችም ሼር እያደረጋችሁ እውቀትን እርስ በርስ እንጋራ ማለት እፈልጋለሁ። መልካም ጊዜ ይሁንላችሁ።